እንደምናመሻችሁ በመጀመሪያም ዋና ዋና ዜናዎቹ የሱዳን መንግስት በምስራቅ አፍሪካ በይነ መንግስታት በለስልጣን ኢጋድ ስብሰባ ያልተሳተፈው ኬንያ ተቀናቃኙ የሆነውን ፈጥኖ ደራሽ ኃይል ትደግፋለች በሚል መሆኑን ዘገባዎች አመለከቱ ኢጋድ ሁለቱንም የተቀናቃኝ ኃይላት መሪዎች ቢጋብዝም ሁለቱም አልተገኙም የስፔን የባህር ጠረፍ ጠባቂዎች በካናሪ ደሴት አቅራቢያ አደጋ ካጋጠማት ስደተኞችን ከጫነች ጀልባ 86 ተሰዳጆችን አተረፉ የሊቢያ ፍርድ ቤት ለ11 ስደተኞች ሞት ምክንያት ናቸው የተባሉ አምስት ሰዎች ላይ የዕድሜ ልክስ ስርዓት በየነ ሰዎችን በህገ ወጥ መንገድ በማሸጋገር በተመሳሳይ ጉዳይ የተፈረደባቸው በጥቅሉ 38 ናቸው ጀርመን ለዩክሬን ወታደራዊ ድጋፍ 700 ሚሊዮን ዩሮ ለመስጠት ቃል ገባች ዜናው በዝርዝር የሱዳን መንግስት በምስራቅ አፍሪቃ በይነ መንግስታት ባለስልጣን ኢጋድ ስብሰባ ያልተሳተፈው ኬንያ ተቀናቃኙ የሆነውን ፈጥኖ ደራሽ ኃይል ትደግፋለች በሚል መሆኑን ዘገባዎች አመለከቱ የፈረንሳይ የዜና ወኪል አዣንስ ፍራንስ ፕረስ ከአዲስ አበባ እንደዘገበው የሁለቱ የሱዳን የተቀናቃኝ ኃይላት መሪዎች ትናንት አዲስ አበባ በተደረገው ስብሰባ ላይ እንዲገኙ ኢጋድ ጋብዞ ነበር ሆኖም የሱዳን የጦር አዛዥ ጀነራል አብደልፈታህ አልቡርሃንም ሆኑ የፈጥኖ ደራሹ ጦር መሪ ጀነራል መሐመድ ሀምዳን ዳጋሎ በስፍራው አልተገኙም ዳጋሎ ግን ወኪላቸው ልከዋል የሱዳን የውጭ ጉዳይ ሚኒስትር ትናንት ኬንያ ከኢጋድ ሊቀመንበርነት ካልተነሳች በቀር ልኡካኑ በስብሰባው እንደማይገኙ አስታውቋል የስፔን የባህር ጠረፍ ጠባቂዎች በካናሪ ደሴት አቅራቢያ አደጋ ካጋጠማት ስደተኞችን ከጫነች ጀልባ 86 ተሰዳጆችን አተረፉ እንደ የጀርመን የዜና ወኪል ዲፒኤ ዘገባ በርከት ያሉ ተሰዳጆችን የጫኑ ከአንድ በላይ ጀልባዎች አፍሪቃና ስፔንን በሚያገናኘው የባህር አካባቢ የገቡበት አልታወቀም የፈረንሳይ ዜና ወኪል ኤኤፍፒ በበኩሉ ከአደጋ የሚያተርፉ በአካባቢው የሚንቀሳቀሱ መንግስታዊ ያልሆኑ ድርጅቶችን በዋቢነት ጠቅሶ ከአየር ላይ ከ መቶ በላይ ተሳዳጆችን የጫነች መርከብን መመልካታቸውን ዘግቧል ምንም እንኳን ለአደጋው የተጋለጡት ተሰዳጆች ቁጥር ለጊዜው ባይረጋገጥም በርካቶች ሳይሆኑ እንዳልቀሩ በመገመት ፍለጋው እንደገጠለ ተገልጿል አደጋው የደረሰው ትናንት ነው ከአደጋው የተረፉት ወደ ግራን ካናሪያ የተወሰዱ ሲሆን ቀይ መስቀል ተቀብሎ የህክምና እርዳታ እንደተሰጣቸው ተመልክቷል በሰሜኑ ንፍቀ ክበብ የበጋ ወራት በርካታ ተሰዳጆች በባህር ላይ አደገኛ ጉዞ ወደ አውሮጳ ለመሻገር የሚሞክሩበት አደጋዎች የሚያጋጥሙበት ወቅት ነው የሊቢያ ፍርድ ቤት ለ11 ስደተኞች ሞት ምክንያት ናቸው የተባሉ አምስት ሰዎች ላይ የእድሜ ልክ በየነ ምስራቅ ሊቢያ ውስጥ የምትገኘው የባይዳ ከተማ ፍርድ ቤት ትናንት ሌሎች ዘጠኝ ተከሳሾችን በ15 ዓመት እስራት መቅጣቱን የሀገሪቱ ዋና አቃቤ ህግ አመልክቷል በተጨማሪም በተመሳሳይ ጉዳይ የተከሰሱ ሌሎች 24 ሰዎች በአንድ ዓመት እስራት መቀጣታቸውም ተመልክቷል ተከሳቾቹ ከሊቢያ ወደ አውሮፓ ለመሻገር ያሰቡ ስደተኞችን በህገ መንገድ የሚያሸጋግረው ቡድን ሰንሰለት ውስጥ እንዳሉ ነው የአቃቤ ህጉ መግለጫ ያመለከተው እንዲያም ሆኖ መግለጫው ድርጊቱ መቼ እንደተፈጸመ አለመግለጹን አሶሲየትድ ፕሬስ በዘገባው ጠቅሷል ከቅርብ አመታት ወዲህ ሊቢያ ከመካከለኛው ምስራቅም ሆነ ከአፍሪቃ የተሻለ ህይወት ፍለጋ ተሰዳጆች ወደ አውሮፓ የሚሸጋግሩባት ሆናለች የተባበሩ መንግስታት ድርጅትና የመብት ተሟጋች ቡድኖች ስደተኞች ሊቢያ ውስጥ ስለሚፈጸምባቸው አሰቃቂ በደል መረጃዎች እንዳሏቸው ይገልጻሉ አድማጮች የምትከታተሉት የዶች ቨለ ዲብሊውን ዜና ነው ስዊድንና ፊንላንድ የሰሜን አትላንቲክ ጦር ቃልኪዳን ኔቶ አባል ሀገራትን ይሁንታ ካገኙ በኋላ ዛሬ እንደ አባል የመጀመሪያቸው በሆነ ስብሰባ ተገኙ በአባል ሀገራት ደማቅ አቀባበል ከተደረገላቸው ከሁለቱ ሀገራት በኋላም ለዩክሬን ተመሳሳይ አዎንታዊ መልእክት እንደሚጠብቁ የኔቶ ዋና ጸሐፊ የንስ ሽቶተልንበርግ ተናግረዋል ሽቶተልንበርግ ዛሬ የተጀመረውን የድርጅቱን ጉባኤ ታሪካዊ ብለውታል ይህ ጉባኤ ታሪካዊ ሆኖ ምክንያቱም ትናንት የደረስንበት ስምምነት ስዊድን የኔቶ አባል እንድትሆን አድርጓል ይህ ደግሞ ጥምረታችን ተባባሪዎቹን ይበልጥ መከላከል እንዲችል ብቁ ያደርገዋል በዚህ ስብሰባ ለዩክሬንም እስከሚያስፈልገው ድረስ ከጎናቸውን እንደምንቆም እንዲሁም ዩክሬን አባል እንድትሆን ወደፊት የሚያራምድ ግልጽ መልእክት እናስተላለን በሊቱኒያ ዋና ከተማ ቬሎኑስ ላይ የተካሄደ የሚገኘው የኔቶ ጉባኤ የሩሲያ ዩክሬን ወረራ መዘዝ ያጠላበት ነው የኖቶ አባላትም ከቀዝቃዛው ጦርነት ወዲህ ለመጀመሪያ ጊዜ ከሞስኮ ሊሰነዘር ይችላል ላሉት ጥቃት የጋራ የመከላከል እቅድ ያጸድቁበታል ተብሎ ይጠበቃል ሩሲያ በዙሪያ ያሉ ሀገራት የኔቶ አባል መሆናቸው እንደሚያሳስባት በድጋሚ ያስታውቃለች የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በሩሲያ ድንበር አካባቢ የኔቶ መዋቅር መንሰራፋቱ ስህተት መሆኑን የአውሮጳ መሪዎች የገባቸው አይመስልም ብለዋል ዛሬ ይህ በእንዲህ እንዳለም የዩክሬን ፕሬዚደንት ቮሎዲሚር ዘለንስኪ በኔቶ ስብሰባ ለመገኘት ዛሬ ቬሌኑስ ገብተዋል ጀርመን ለዩክሬን ወታደራዊ ድጋፍ የሚውል 700 ሚሊዮን ዩሮ ለመስጠት ቃል ገባች በዩክሬን ሩሲያ ጦርነት ለኪየቭ ከፍተኛ የጦር መሳሪያ ከሚረዱት ጀርመን በሁለተኛ ደረጃ ላይ እንደምትገኝ አዣንስ ፍራንስ ፕረስ ዘገባ ያመለክታል በኔቶ ስብሰባ ላይ የተገኙት የጀርመን መከላከያ ሚኒስትር ቦሪስ ፒስቶሪየስ ለዩክሬን የሚሰጠው ድጋፍ የአየር ጥቃት መከላከያ ታንክና ተተኳሽን እንደሚያጠቃልል አመላክተዋል ቀደም ሲል ጀርመን ወር ላይ ከፕሬዚደንት ቮሎዲሚር ዘለንስኪ ጉብኝት አስቀድማ 27 ቢሊየን ዩሮ የሚያወጣ የጦር መሳሪያ ድጋፍ እንደምታደርግ ይፋ አድርጋለች በርሊን ዩክሬን ባቀረበችው የድረሱልኝ ጥሪ መሰረት ካለፈው ጥሩር ጀምሮ ዘመናዊ ሊዮፓርድ ታንኮችን ስትልክ ቆይታለች የምዕራብና የማዕከላዊ አፍሪቃ ሀገራት ሙስናን ለመዋጋት የበለጠ ጥረት ማድረግ እንደሚኖርባቸው አምነስቲ ኢንተርናሽናል አሳሰበ የመብት ድርጅቱ የአፍሪቃ ጸረ ሙስና ቀንን አስመልክቶ ባወጣው ዘገባ ድርጊቱን በማውገዝም ሙሰኞችን የሚያጋልጡትን የመብት ተሟጋቾች መክሰስ እንዲያቆሙም ጠይቋል አምነስቲ ኢንተርናሽናል በ19 የምዕራብና የማዕከላዊ አፍሪቃ ሀገራት ሙስናን የሚዋጉ ዜጎች ላይ የተፈጸመውን እስራት ማዋከብ ከባድ ቅጣት አልፎ ተርፎም ግድያው ግዟል በምሳሌነትም በመቶ ቢሊየን የሚቆጠር የሀገሪቱን ገንዘብ ምዝበራን በማጋለጡ ታግቶ የተገደለውን ካሜሮናዊ ጋዜጠኛ ማርቲን ዞጎንም ጉዳይ አቅርቧል አንድ የቶጎ ጋዜጠኛም ሁለት የመንግስት ባለስልጣናትን በሙስና በመክሰሱ አምስት ሺ ዶላር እንዲከፍል ተፈርዶበት ለመሰደድ መገደዱንም አመልክቷል ድርጅቱ ሀገራቱ ሙስናን የሚዋጉ አሰራሮች ህጎችና መመሪያዎችን እንዲያወጡም ጠይቋል ይህ ዶች በለ ነው አድማጮች ከዶች በለ የዓለም ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ እንሆ የሱዳን መንግስት በምስራቅ አፍሪቃ በይነ መንግስታት ባለስልጣን ኢጋድ ስብሰባ ያልተሳተፈው ኬንያ ተቀናቃኙ የሆነውን ፈጥኖ ደራሽ ኃይል ትደግፋለች በሚል መሆኑን ዘገባዎች አመለከቱ ኢጋድ ሁለቱንም የተቀናቃኝ ኃይላት መሪዎች ቢጋብዝም ሁለቱም አልተገኙም የስፔን የባህር ጠረፍ ጠባቂዎች በካናሪ ደሴት አቅራቢያ አደጋ ካጋጠማት ስደተኞችን ከጫነች ጀልባ 86 ተሰዳጆችን አተረፉ የሊቢያ ፍርድ ቤት ለ11 ስደተኞች ሞት ምክንያት ናቸው የተባሉ አምስት ሰዎች ላይ የዕድሜ ልክ ስርዓት በየነ ሰዎችን በህገ ወጥ መንገድ በማሸጋገር በተመሳሳይ ጉዳይ የተፈረደባቸው በጥቅሉ 38 ናቸው ጀርመን ለዩክሬን ወታደራዊ ድጋፍ 700 ሚሊዮን ዩሮ ለመስጠት ቃል ገባች ዜናው በዚሁ አበቃ የገቢን 50ና 60 ርት ነው እየከፈልኩኝ ያለው ቤቶች እየተከራዩ ያሉት 15 17ህ እና እነሱን ቤቶች መንግስት ያሰበበት ወደ 34 አካባቢ እንደምናከራያቸው ነው ይህን መሰረት አድርጎ ነው ግብር የጣለ የግል መብት ውስጥ ገብቶ ይህን አድርግ አታድርግ ማለት ግን ትክክልም አይደለም በህግ አዲስ አበባ ውስጥ የመኖሪያ ቤት ክራይ በተመጣጣኝ ዋጋ ማግኘት በተለይ ዝቅተኛ ገቢ ላላቸው ና በየወሩ የታወቀና የተሰፈረ ደሞዝ ላላቸው ዜጎች መፍትሄ የሌለው ፈተና እየሆነ ይመስላል ቤት ክራይ በጣም ከምንም ነገር በላይ ትልቅ ችግር ነው ማለት አብዛኛው ሰው ከ50 ከ60 ፐርሰንት እስከ 7 የገቢውን እየከፈለ እንደሚገኝ በጣም እርግጠኛ ነ ምክንያቱም እኔም ተከራይቺ ስለምኖር አቋል እና የሰው ልጅ መኖር ወደማይችልበት ደረጃ ላይ እየደረሰ ነው ያለው እና ክራይስ ውስጥ እየጣለ ያለ ሰው ሊያስ ሲፈልግ ገንዘብ ጨምር ነው የሚለ ይህ ዝቅተኛ ገቢ ያለውን ነዋሪ ታሳቢ ያደረገው የከተማ አስተዳደሩ ክልከላ ከፍተኛ የጣራና የግድግዳ ግብር ተጣለብን የሚሉ አከራዮችን ያሳሰበ ውሳኔ ሆኗል በውክልና ማከራየው ቤት አለ ወደ ገላን ኮንዶሚኒየም አካባቢ ነው ያለው እዛ አካባቢ ቤቶች እየተከራዩ ያሉት 150 17 ከዛ የበለጠ አይደለም እና እነሱን ቤቶች መንግስት ያሰበበት ወደ 34 ሺህ አካባቢ እንደምናከራያቸው ነው ይህን መሰረት አድርጎ ነው ግብር የጣለ ብንነግራቸው አይ የመንግስት ፖሊሲ ነው ብለው ነው አስተያየት ሊያደርጉልን አልቻሉም አሁን ደግሞ ቤት ክራያ ተጨምሮ ማለት ፌር አይደለም ተከራዮችንም ጠይቆ ማድረግ ሲገባው በአመት 180 ሺህ የሚከራይን ነው ወደ 43 ሺህ ብሎ ያመጣው ማስረጃም አለ መስተዳድሩ ያወጣው ደንብ ለተከራዮች ጊዜያዊ እፎይታ ያለው ቢመስልም ጫናው ዞሮ ዞሮ ተከራይ ትከሻ ላይ የማይወርድ ስለመሆኑ ያነጋገርኳቸው አከራይና ተከራይ ገልጸዋል አንድ ተከራይ ወደ ሌላ ቦታ አካባቢ ወይም ሰፈር ቀይሮ ለመከራየት ሲያስብ በጣም ውድ ነው አከራዮች የሚጠሩት ምክንያቱም አንዴ ካከራየን በኋላ መጨመርም ምንም ማስወጣትም ስለማንችል የመንግስት ህግ ስለሚደገፋቸው ተከራዮችን ስለዚህ ከፍ አርገን ነው ማከራየት የሚል ግንዛቤ አለ አከራዮች ጋር እና አሁን አዲስ ቤት ለመከራየት የሚፈልግ ሰው በጣም ሰፈር እያደረገ ያለው ምክንያቱም በጣም ካቅሙ በላይ ስለሚጠራበት ማለት ነው ካከራዮችን ያው ዞሮ ዞሮ ጫና የሚያርፈው ተከራይ ላይ ነው መንግስት በዚህ እንዳክል ተከራያላችሁ እያለ ግብር እየሰበሰበበት አከራየው ላይ ግብር ከሰበሰበበት ተከራዩ ላይ ይጨምርበታል አጠቃላይ የኢኮኖሚ ቀውስ ነው የሚያመጣው በተከራዩ ላይ ጫና ይፈጥራል ውሳኔውን በተመለከተ የጠየቅ ናቸው የህግ ባለሙያ የሆኑት አቶ ዮሀንስ ተሰማ የግለሰቦችን የግል ንብረት የመጠቀም መብት የሚጋፋ ነው በማለት ለችግሩ ሌላ ዘላቂ መፍትሄ እንዲፈለግ መስራት ይገባል ነው ያሉት አንድ ሰው የራሱን ንብረት የመጠቀም የማከራየት አከራየቱ ጥቅሙን የማግኘት መብት አለው በፍራቤርግ ውስጥ ያለ ነገር ነው መንግስት በአንተ የግል ንብረት ውስጥ ገብቶ ኪራይ መጨመር አለብህ የለብህም ብሎ የመወሰን የአንተ የአንተን ነጻነት የመጋፋት መብት ያለው አይመስለኝም እንግዲህ ካለው አሁን ወቅታዊ ኑሮ ውድነት አንጻር ምናልባት ያንን ለማረጋጋት እንደ መንግስት ፖሊሲ በከተማ አስተዳደሩ የተያዘ አቋም እና ውሳኔ ይመስለኛል በተደጋጋሚ ቤት ኪራይ ጭማሪ ማድረግ የለባቸውም ብሎ በአንድ በኩል ይወስናል በአንድ በኩል ደግሞ ቤት ኪራይ ላይ መንግስት የሚሰበስበውን ግብር ይጨምራል እና ሁለቱም ስ የሚጣረስ ነገር ነው ዜጎች የኑሮ ውድነት ቤት ኪራይ በመጨመርና በመቀነስ ላይ የተመረኮዘ አይደለም ሌሎች ኢኮኖሚክ ፋክተሮች አሉ ህግም አይደለም ፖሊሲ ነገርም አይመስልም ዝም ብሎ አስተዳደራዊ የሆነ ጊዜያዊ ነገር ነው የግለሰብን የንብረት ነክ መብቶችን ደግሞ የሚጋፋ ነጻነትን የሚጋፋ ስለሆነ ተገቢ ነው ብዬ ነው በአዲስ አበባ ከተማ ዝቅተኛ ገቢ ላላቸው ዜጎች በመንግስት የተገነቡ የጋራ መኖሪያ ቤቶች ሳይቀር አሁን በውድ ዋጋ የሚከራዩና የሚሸጡ ሆነዋል በሌላ በኩል በከተማዋ ከቅርብ ጊዜ ወዲህ በባለ ሀብቶች የሚገነቡ ቅንጡ የመኖሪያ ቤቶች መንደሮች ዋነኛ የትርፍ ማስገኛ የስራ ዘርፍ እየሆኑ ስለ መምጣታቸውም ይታያል ለዲ ሰለሞን ሙጭ ነኝ Dsgram